በሀገራችን ላይ ከውጭም ሆነ ከውስጥ በአሁኑ ወቅት በርካታ ጫናዎች እየደረሰባት ይገኛል። ታዲያ እነዚህ ጫናዎችን መቋቋም የሚቻለው ሁሉም ኢትዮጵያዊ ሀገሪቱ ከገባችበት ችግር እንድትወጣ በተሰማራበት የስራ መስክ ሁሉ ስለ ሀገሩ መስራትና እውነትን ማስረዳት እንደሚጠበቅበት ነው። በማህበረሰቡ ዘንድ ተጽዕኖ ፈጣሪ ግለሰቦች ከአዋሽ ኤፍኤም ጋር በነበራቸው ቆይታ የተናገሩት ጋዜጠኛና ደራሲ ጥበቡ በለጠ ሁሉም በሙያው ስለ ሀገሩ መስራት እንዳለበት ነው የሚያነሳው። አሁን የህልውና ጉዳይ ስለሆነ ኢትዮጵያ በአገር በመቀጠልና ባለመቀጠል መካከል ያለች ስለሆነ ሚዲያው በሙሉ አገር ላይ መስራት አለበት። ነጋዴው ለሀገር ማሰብ አለበት። ተማሪው ለሀገር ማሰብ አለበት። ምሁሩ ለሀገር ማሰብ አለበት። ሁሉም ነገር ለሀገር መታሰብ ያለበት ቅድሚያ ግንባር ለሚዋጋው የኢትዮጵያ መከላከያ ሰራዊት፣ ለሚሊሻው፣ ለልዩ ኃይሉ፣ ለፋኖ እነዚህን የማደራጀት እነዚህን የመደገፍ እነዚህን የማብቃት ስራ ላይ በሙሉ ኢትዮጵያውያን እዛ ላይ መስራት ያለባቸው ወቅት ነው እና ሚዲያውም ወደዛ ማዘንበል አለበት። ስራው ሁሉ ኢትዮጵያን የማስቀደም ያሸሸ ገዳሚው ጭፈራው ምኑ የአውሮፓ ሊጉ ምናምን አይደለም። አሁን የሚያስፈልገ ኢትዮጵያን ወደ ሰላም ማምጣት፣ ኢትዮጵያን ወደ ብልጽግና ማምጣት፣ ኢትዮጵያን ካለችበት ችግር ማላቀቅ ላይ ነው አሁን መሰራት ያለበት። የማህበረሰብ አንቂው ዶክተር ወዳጄነ ማህረና የተማረው ማህበረሰብ ሆነ ዲያስፖራው እያንዳንዱ የሀገሩን ጉዳይ እንደ ራሱ ጉዳይ መውሰድ አለበት ብለዋል። እንግዲህ የተማረውም ኃይል ዲያስፖራውም በአሜሪካም ያለው በሌላም ቦታ ያለው ሁሉ እያንዳንዱ ኢንዲቪጁዋሊ የራሱ ጉዳይ እንደሆነ አድርጎ ማሰብ አለበት እላለሁ። ስለዚህ በገንዘቡ፣ በእውቀቱ፣ በጉልበቱ፣ በሁሉም ነገር ኮንትሪቢዩት ማድረግ አለበት። ምክንያቱም ስለ ኢትዮጵያ ነው ይሄ። ስለ ብልጽግና ፓርቲ አይደለም፣ ስለ መንግስት አይደለም፣ ስለ ጠቅላይ ሚኒስትሩ አይደለም። ዚስ ኢዝ አባውት ኢትዮጵያ። ስለዚህ ስለ ኢትዮጵያ ስለሆነ ሁሉም ኢትዮጵያዊ ነኝ የሚል በሙሉ በሁሉ ነገር የሚሳተፍበት ጉዳይ ነው ብዬ አምናለሁ። መንግስት እኮ የሚችለውን ሁሉ ጥረት እያደረገ ይመስል ባሉ ዲፕሎማቶች ለማስረዳት እየሞከረ ኤክስፕሌን እያደረገ እንዲህ ነው የሆነው እያለ ለማስረዳት ይሞክራል። አሁንም በሰለጠኑ በጣም ሻርፕ በሆኑ ዲፕሎማቶች ማስረዳቱን መቀጠል ያስፈልጋል። በተለያዩ በጎ ስራ ላይ በመሰማራት የሚታወቀው አቶ መሐመድ ካሳ ሀገራችንን የምንወድና ስለ ሀገራችን የምንቆረቆር ከሆነ የትኛውም ኃይል ሊያሸንፈን እንደማይችል አንስተዋል። ስለ ሀገር ማወቅ ሀገር የምትኖርበት ሀገር የተወለድክበት የተፈጠርክበት ሀገርን ማወቅ ስለ ሀገር ባወቅን በተዋወቅን ቁጥር መፍትሄ ይመጣል። ባወቅን በተዋወቅን ቁጥር የሀገራችንን ልኬት ስናውቀው ስለ ሀገራችን የምናስብበት መንገዱ ይለያል። ለምን ሰዎች ሀገራት በእነሱ ልክ ሞኝ ሰው ከራስ በላይ ወደደኝ ይላል እና እኛ ከራሳችን በላይ እንዲወዱን መጠበቅ የለብን። ሀገራችንን የምንወድ ከሆነ ስለ ሀገራችን የምናስብ ከሆነ ስለ ሀገራችን ያለን መለኪያና ስለ ሀገራችን ያለን ልኬትና አስተሳሰብ የተስተካከለ ከሆነ ምንም ነገር አያሸንፈንም። ምንም አይነት እሳቤ አያሰጋም። ስለዚህ ወጣቶች ሀገራችንን ሀገራችሁን በአግባቡ ወቁ። ስለ ሀገራችሁ ከማይረባ ስታስቲክስ እና ከማይረባ ጥናት ወጣ ማለትና የሚታየው የሚዳሰሰው የሚሸተተው የሚሆነው የሚነገረው ሳይሆን እየሆነ ያለው ነገር ጆሮአችንንም ብቻ ሳይሆን አይናችንንም አካባቢያችንንም ማስተዋሉ ጥሩ ነው። አቶ መሐመድ አክለውም ዓለም ኢትዮጵያን ማክበር ግዴታዋ ነው። ኢትዮጵያ ያልተሳተፈችበት አስተሳሰብ የለም። ለዚህም ከሀገራችን ጎን በመቆም የዚህ ታሪክ ተካፋይ መሆን አለብን ብለዋል። እኛ ኢትዮጵያውያን ለዓለሙ ዋልታ፣ ምሰሶ፣ ማገር፣ መሰረት ነን። ስለዚህ በሁሉም አይነት ሳቤ ለዓለም ስላዋጣን ዓለምም እኛን የሚያይበት መንገድና አይን እንዲስተካከል ማድረግ አለብን። ዓለም እኛን ማክበር ግዴታው በፈለገው መንገድ በሃይማኖት፣ በታሪክ፣ በባህል፣ በፖለቲካ፣ በማህበራዊ ሳቤ ጭምር እኛ የሌለንበት የዓለም አስተሳሰብ የለምና ወጣቶችም ሀገራቸው ሲያውቁ ሀገራችንን ስናውቅ ለሀገራችን ያለን ነገር ሲስተካከል ልኬታችን ይስተካከላልና ከሀገራችን ጋር እንቁም። ሀገራችን ከፍ ስትል አብረን ነው ከፍ የምንለው። እኛ ባንቆም ይቀርብናል። ስለ ሀገራችን ማሰብ ብናቆም ይቀርብናል ራሳችን።